የአዲስ አበባ ከተማ አስተዳደር ንግድ ቢሮ ወረዳዎች በከተማ ንግዶች ላይ እርምጃ ለመውሰድ የነበራቸው ስልጣን ላይ ገደብ አስቀመጠ። ከፍተኛ የትምህርት ተቋማት ተማሪዎችን ለመመገብ መቸገራቸውን ገለጹ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዓለም አቀፍ ፍርድ ቤት የእስር ማዘዣ እንዲወጣባቸው ጥያቄ ማቅረቡን ተቃወሙ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የጄሎ ቲቪ የዩቲዩብ ቻናል ቤተሰቦቻችን በያላችሁበት ሰላምታችን ይድረሳችሁ። ለቻናላችን አዲስ ከሆናችሁ ደግሞ ሰብስክራይብ፣ ላይክ፣ ሼር እና እንዲሁም ሐሳብና አስተያየት በመስጠት አብሮነታችሁን ገለጹልን። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ወረዳዎች በከተማ ነጋዴዎች ላይ እርምጃ ለመውሰድ የነበራቸው ስልጣን ላይ ገደብ አስቀመጠ። በአዲሱ አሰራር መሰረት ወረዳዎች በራሳቸው ውሳኔ የንግድ ቦታዎችን ማሸግ የሚችሉት ከንግድ ፍቃድ ጋር በተያያዙ ሁለት ጥሰቶች ተፈጽሞ ሲገኙ ብቻ እንደሆነም ገልጸዋል። የአዲስ አበባ ከተማ ንግድ ቢሮ ይህንን አሰራር ያስተዋወቀው አዲስ ባወጣው በመንደር የንግድ ሱቅ አሰራር ስርዓት መመሪያ ላይ ነው። መመሪያው የከተማ የንግድ ቢሮ ክፍለ ከተማ ወይንም የወረዳ ጽህፈት ቤት በንግድ ስራ ላይ የተሰማሩ ነጋዴዎች አሰራር ላይ የሚደረጉ የቁጥጥር ስራ ተፈጻሚነት ያለው እንደሆነም አስፍሯል። ባለፈው ሳምንት በፍትህ ሚኒስቴር የምዝገባ ሂደቱን ያጠናቀቀው ይህ መመሪያ የወጣውን በከተማ በነጋዴዎች ላይ የሚወሰዱ እርምጃዎች ፍትሐዊነትን በተመለከተ አልፎ አልፎ የሚነሱ ችግሮች በመኖራቸው እንደሆነም የንግድ ቢሮ የንግድ ክትትልና ቁጥጥር ዘርፍ ምክትል ኃላፊ ቅድስት ስጦታው ለቢቢሲ ተናግረዋል። በተለይም ከእርምጃ አወሳሰድ ፍትሐዊነት ጋር በተያያዘና ጤናማ ሂደቱን ከመጠበቅ ጋር ተያይዞ እዚህም የሚታዩ ችግሮች አሉ። አላግባብ ታሸገብን፣ አላግባብ ተከፈተ የሚሉ ቅሬታዎች ይነሳሉ ሲሉም ቢሮው ከእርምጃ አወሳሰድ ጋር በተያያዘ ቢሮ የተመለከታቸውን ችግሮችም አብራርተዋል። የንግድ ቦታዎች ካሸጉ በኋላ ለማስከፈት የገንዘብ ድርድር ማድረግ ቢሮ የስነ ምግባር ብልሽት ባለባቸው ውስን ሰራተኞች ላይ እንደተመለከተና መመሪያ ለማውጣቱ አንዱ መነሻ የሆነ ጉዳይ እንደሆነም አመላክተዋል። ምክትል የቢሮ ኃላፊዋ እንደሚያስረዱት ከዚህ ቀደም የነበረው አሰራር ወረዳዎች ጥሰት ተብሎ በሕግ የተቀመጡ ድርጊቶች ላይ እርምጃ ሲወስዱ ነበረም ብለዋል። ወረዳዎች በነጋዴዎች ላይ እስከ ማሸግ የሚያደርሱ እርምጃዎች ሲወስዱ በነበሩባቸው ጥሰቶች ውስጥ የእቃ ዋጋ ዝርዝር አለመለጠፍ፣ ደረሰኝ አለመቁረጥ፣ ጤናማ ያልሆኑ ምርቶች ማቅረብ፣ አድራሻ ለውጥ አለማሳወቅና ትክክለኛ የመለኪያ መስፈሪያ አለመጠቀም እንደሚገኙበትም ወይዘሮ ቅድስት ዘርዝረዋል። ይህንን አሰራር የሚቀይረው አዲሱ መመሪያ እርምጃ መውሰድን በተመለከተ የኃላፊነት ክፍፍልን ያስቀመጠ እንደሆነም ጠቅሰዋል። መመሪያው የክትትልና ቁጥጥር ባለሙያዎች በነጋዴዎች ላይ ቁጥጥር የሚያደርጉባቸው 25 ጉዳዮችን የዘረዘረ እንደሆነም አንስተው ከነዚህም ውስጥ ከንግድ ፍቃድ፣ ከደረሰኝ፣ ከጤና፣ ከመለኪያዎች እንዲሁም ከንግድ ቦታ አድራሻ ጋር የተያዙ ጥሰቶች ይገኙበታል ሲሉም ገልጸዋል። ይህንን ክትትልና ቁጥጥር የሚያደርጉ በወረዳዎች የሚመደቡ ባለሙያዎች የጽሁፍ ማስጠንቀቂያ የመስጠትና የማሸግ እርምጃ የሚወስዱት ከንግድ ፍቃድ ጋር በተያዙ ሁለት ጥሰቶች ላይ እንደሆነም መመሪያው ደንግጓል። በመመሪያው ላይ የወረዳው ባለሙያ እርምጃ እንዲወስዱባቸው የተጠቀሱት ጥሰቶች የንግድ ስራ ፍቃድ ሳይኖር በንግድ ስራ ላይ መሰማራት እንዲሁም የንግድ ስራ ፍቃድ ሳያድሱ ወይንም በታገደ ወይም በተሰረዘ የንግድ ስራ ፍቃድ መነገድ እንደሆኑም አንስተዋል። ባለሙያዎቹ በእነዚህ ጥፋት ላይ እርምጃ ከመውሰዳቸው አስቀድሞም ለቅርብ ኃላፊው በጽሁፍ ማሳወቅ እንዳለባቸው መመሪያው ይደነግጋል። ከነዚህ ውጭ ያሉ ጥፋቶች ተፈጽሞ ሲገኙ ባለሙያው አስተዳደራዊ እርምጃ መውሰድ ሳይኖርበት በዚህ መመሪያ መሰረት ለቅርብ ኃላፊው በጽሁፍ ማሳወቅ እንዳለበትም የቢሮ አዲሱ መመሪያ እንዳሰፈረም ተገልጿል። ከፍተኛ የትምህርት ተቋማት ተማሪዎችን ለመመገብ መቸገራቸውን ገለጹ። በሀገሪቱ የተለያዩ አካባቢዎች ያሉ ዩኒቨርሲቲዎች መንግስት በመደበው በቀን 22 ብር በጀት ተማሪዎችን በቀን 3 ጊዜ ለመመገብ እንደተቸገሩና ተማሪዎች ለረሃብ የሚጋለጡበት እድል እየተቃረበ መምጣቱን ገለጹ። የጎንደር ዩኒቨርሲቲ የህዝብ ግንኙነት ኃላፊ የዳኙ ማንደፍሮ ዩኒቨርሲቲያቸው ባጋጠመው ተማሪዎችን በቅጡ የመመገብ ችግር የተነሳ ለሌሎች ስራዎች ከያዙት በጀት ወደ ተማሪዎች ምገባ በማዞር ምገባውን ለማስቀጠል ጥረት እያደረጉ መሆኑንም ገልጸዋል።
ዩኒቨርሲቲው መንግስት በመደበው 22 ብር ተማሪዎችን በቀን 3 ጊዜ ለመመገብ እንደማይችል ጠቅሰው ምንም ማድረግ ባይችልም ልጆቹ ችግር ላይ መውደቅ ስለሌለባቸው በተለያዩ ጥረቶች ከዚህ ቀደም የነበረ ምገባ እስካሁን አልተቋረጠም ብለዋል። የህዝብ ግንኙነቱ እንደሚሉት ዩኒቨርሲቲው በክልሉ ባለው የጸጥታ ችግር ምክንያት ዘግይቶ ተማሪዎችን መቀበሉን እንዲሁም ለተማሪዎች የሚቀርቡ ምግቦች ሁሉም ግቢ ውስጥ የሚዘጋጁ መሆኑ የምግብ ለውጥ ሳያደርግ እንዲቀጥል ማስችሎታል። ዩኒቨርሲቲው በቀጣይ ዓመትም መስከረም ላይ የሚቀበላቸውን ተማሪዎች እስከ ቀጣዩ ሰኔ ወር ድረስ ለመመገብ አሁን ላይ በተቀመጠው በጀት የማይታሰብ እንደሆነም ነው የተናገሩት። ከጊዜ ወደ ጊዜ የምግብ ዋጋ እየጨመረ ስለሆነ መንግስት ያስቀመጠው በጀት ከሶስት ወር የዘለለ ለመመገብ አያስችልም ያሉት ኃላፊው፣ መንግስት ይህንን አይቶ የበጀት ጭማሪ ካላደረገ መጪው የትምህርት ዓመት ከባድ ነው ሲሉም ስጋታቸውን ገልጸዋል። የወልቂጤ ዩኒቨርሲቲ ፕሬዚዳንት ዶክተር ፋሊስ ዳሊሊ መንግስት ለአንድ ተማሪ የዕለት የምግብ ወጪ የመደበው 22 ብር የማይበቃ መሆኑን ገልጸው ዩኒቨርሲቲው ለሌላ ከያዘው በጀት በማዘዋወር ተማሪዎችን እየመገበ መሆኑንም እንዲሁ ገልጸዋል። ፕሬዚዳንቱም በጀቱ በቂ እንዳልሆነ እየተቸገርን መሆኑንም መንግስት ያውቃል ሲሉም ገልጸዋል። ትምህርት ሚኒስቴር ጉዳዩንም በትኩረት ይዞ ጥናት በማድረግ ላይ ይገኛል ሲሉም አክለዋል። ግንቦት 8 2016 ከትምህርት ሚኒስቴር ጋር በነበረ የጋራ መድረክም ባለፉት 3 ዓመታት የተማሪዎች ቁጥርና አማካኝ የተማሪ የዕለት የምግብ ወጪ ከዩኒቨርሲቲዎች መረጃ ሰብስቧል። ስለዚህም በቀጣይ በአጭርና በረጅም ጊዜ የሚፈታ ጉዳይ ይሆናል ሲሉም ተናግረዋል። በአጭር ጊዜ ውስጥ መንግስት አሁን ያለውን የተማሪዎች የዕለት የምግብ ተመንን እንደሚያሻሽል እንጠብቃለን ያሉት ፕሬዝዳንቱ፣ በረዥም ጊዜ ደግሞ ሌሎች አገራት የሚከተሉትን ስርዓት ለመከተልና ሌሎች አማራጮችን ለመውሰድ ጥናት እየተደረገ መሆኑም ተነግሮናል ብለዋል። ዩኒቨርሲቲው አሁን ባለው የኑሮ ውድነት ለአንድ ተማሪ የዕለት የምግብ ወጪ 120 ብር ቢመድብ አብቃቅጦ መጠቀም ይችላል ሲሉም ገልጸዋል። አሁንም ዩኒቨርሲቲው ለአንድ ተማሪ የተጠቀሰውን ያህል ገንዘብ ለዕለት የምግብ ወጪው እያወጣ መሆኑን ተናግረዋል። ፕሬዚዳንቱ የበጀት ጉድለቱን ተከትሎ የምግብ ቅያሬ መደረጉን ገልጸው ማስተካከያ ባናረግ ኖሮ ተማሪውን መመገብ አንችልም ነበርም ብለዋል። መንግስት ማሻሻያ ሲያደርግ የአገሪቱ አቅም ከግምት ውስጥ በማስገባት መሆኑን ጠቁመው፣ ሆኖም በቀጣይ ማሻሻያ ሲያደርግ ስንት ብር ሊሆን እንደሚችል መገመት አልችልምም ብለዋል። በቅርቡ ገንዘብ ሚኒስቴር ዩኒቨርሲቲዎች በቀጣይ ዓመት የበጀት እቅዳቸውን እንዲያሳውቁ በጠየቀው መሰረት በጀታችንን ስንሰራ የተማሪዎችን የምግብ ወጪ አሰላኒ የነበረው 22 ብር ነው ያሉት ፕሬዚዳንቱ፣ ማሻሻያ ሲደረግ በጀቱ ላይ ጭማሪ የባህር ዳር ዩኒቨርሲቲ ሰላም ካምፓስ የተማሪ ህብረት ተወካይ በበኩሉም በበጀት ዓመቱ ምክንያት የተፈጠሩ የምግብ ዝርዝሮች ከመኖራቸው ባለፈም በዚህ ዓመት በሳምንት 2 ቀን ለቁርስ ሲቀርብ የነበረው የቲማቲም ስልስ እንዲቀርብ መደረጉንም ነው የገለጹት። ከዚህ ከበጀት እጥረት ጋር በተያያዘም እሮብና አርብ ጠዋት ቁርስ ላይ እንጀራ ፍርፍር ይቀርብ የነበረ ሲሆን የአንዱ ቀን ባለፈው ዓመት ቀሪው ደግሞ ዘንድሮ እንዲታጠፍ ተደርጎ ሻይና ዳቦ ብቻ እንዲቀርብ መደረጉንም ጠቁመዋል። ከነጉለቱ ቢሆንም ለተማሪዎች የሚቀርበው ፓስታ ጥሩ ነው ያለው ተወካዩ፣ በቀጣይም ይህም ይቀራል የሚል ስጋት በተማሪዎች ዘንድ መኖሩንም ጠቁመዋል። የሚለወጥና የሚሻሻል ነገር ስለሌለ ተማሪዎች ችግሩን አውቀው ተቀብለው ያለ ተማሪዎች ተወካይ፣ ችግሩን በሁሉም ዩኒቨርሲቲዎች ካምፓሶች ተመሳሳይ መሆኑን መረዳቱንም ጠቅሰዋል። ስሜ እንዲጠቀስ አልፈለገም ያሉት አንድ የጅማ ዩኒቨርሲቲ የስራ ኃላፊም ዩኒቨርሲቲ ያልተከፈለ ብዙ የምግብ ዕዳ እንዳለበትም ገልጸዋል። ምግብ ለማቅረብ ከዩኒቨርሲቲው ጋር ኮንትራት የገቡ ነጋዴዎችም አናቀርብም እያሉ ያስፈራሩናል ያሉት ኃላፊው፣ መንግስት ከመደበው በጀት አንጻር በተአምር ነው ተማሪዎች እየመገብን ያለ ነው ሲሉም የሁኔታውን ከባድነት ተናግረዋል። ለአራት ሰው መቅረብ ያለበት ምግብ ለሶስት ሰው ወይንም ለ20 ሰው የሚቀርቡ ምግብ ለ15 ሰው በማቅረብ ቁርስ፣ ምሳና እራት እንዲመገቡ ለማድረግ እንደሚሞከርም አመላክተዋል። ዩኒቨርሲቲው በስሩ የሚያስተዳድረው ሆስፒታልን ጨምሮ ትልቅ የንግድ እጥረት እንዳለበትም የጠቆሙት ኃላፊው፣ በ22 ብር አንድ ሰው ቁርስ፣ ምሳና እራትን መመገብ አሁን ባለው የኢኮኖሚ ሁኔታ ፈጽሞ የማይታሰብ ነው። በዚህ ገንዘብ ተማሪዎችን እየቀለቡ ያሉ ዩኒቨርሲቲዎች ሊመሰገኑ ይገባል ሲሉም የሁኔታውን አስቸጋሪነት አጋርተዋል። መንግስት 15 ብር የነበረውን የአንድ ተማሪ የዕለት የምግብ ወጪ ወደ 22 ብር ለማሳደግ ረጅም ጊዜ እንደፈጀበት ጠቅሰው፣ አሁን ያለው የኑሮ እውነት ስለሚታወቅ በጀቱ
በድጋሚ ማስተካከል ግዴታ ነው ብለዋል። ሐላፊ ዩኒቨርሲቲው በጉዳዩ ላይ ለመንግስት ተደጋጋሚ ጥያቄ ቢያቀርብም ምላሽ እንዳልተሰጠው ነው የተናገሩት። ወላይታ ሶዶ ዩኒቨርሲቲ በበኩሉም በምግብ ግብአቶች ዋጋ መጨመር ምክንያት በምግብ አቅርቦት ላይ ማሻሻያ ለማድረግ መገደዱን ከሳምንት በፊትም ማሳወቁ ይታወሳል። በጉዳዩ ላይ አስተያየት እንዲሰጡ ጥያቄ የቀረበላቸው የትምህርት ሚኒስቴር ኃላፊ ጉዳዩ የሚመለከተውና በጀት የሚመድበው የገንዘብ ሚኒስቴር ነው በሚልም ምላሽ ከመስጠት እንደተቆጠቡ ከዋዜማ ያገኘነው መረጃ ያመለክታል። የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ በዓለም አቀፍ ፍርድ ቤት የእስር ማዘዣ እንዲወጣባቸው ጥያቄ መቅረቡን ተቃወሙ። የዓለም አቀፉ ወንጀለኛ ፍርድ ቤት ከእስራኤል ጠቅላይ ሚኒስትር በተጨማሪም በሶስት የሐማስ ከፍተኛ መሪዎች ላይ የእስር ማዘዣ እንዲወጣ አቃቢው ለፍርድ ቤት ጥያቄ ማቅረባቸውን ይፋ አድርጓል። ኔታንያሁም ውሳኔው አዲስ ጸረ ሕግ ማቆጥቆጥን ማሳያ ነው ሲሉም ተቃውመዋል። የአሜሪካው ፕሬዚዳንት ጆ ባይደን በበኩላቸው ኔታንያሁ ከሽብርተኛው ሐማስ መሪዎች ጋር እኩል ለመዳኘት የቀረበው ጥያቄ ያልተገባ ነውም ብለዋል። የዓለም አቀፉ የወንጀለኞች ፍርድ ቤት ዋና አቃቢ ኮሪም ካሃን የእስራኤል ጠቅላይ ሚኒስትርና የመከላከያ ሚኒስትራቸው ዩአቪን ጋላና የጦር ወንጀሎችንና በሰብአዊ ላይ የሚፈጽሙት ወንጀሎችን ስለመፈጸም የሚያሳዩ መረጃዎች አሉም ያሉ ሲሆን፣ ጉዳዩን ተከትሎም በቴሌቪዥን ቀርበው በቁጣ ምላሽ የሰጡት ኔታንያሁም ይህ አዲስ የጸረ ሕግ ማሳያ አሳፋሪ ድርጊት ማለታቸውንም ዩሮኒውስ ዘግቧል። የዓለም አቀፉ የወንጀለኞች ፍርድ ቤት ዋና አቃቢ ካሪም ካህን ከኔታንያሁ በተጨማሪም በጋዛ የሐማስ መሪ ያህያ ሲንዋር ላይ በተመሳሳይ ክስ የእስር ማዘዣ ማውጥተዋል። የኔታንያሁን ቁጣ የተጋሩት የእስራኤል ፕሬዚዳንት ይስሐቅ ሄርዞን ከአንድ ፖለቲካዊ ውግንና የተቀዳ በዓለም አቀፍ ደረጃ የሚገኙ ሽብርተኞችን የልብ ልብ የሚሰጥ ፍርድ ቤቱ የቆመበትን ሜሪት የሚጥስ አሳፋሪ ውሳኔ ነው ማለታቸውም ተሰምቷል። ደቡብ አፍሪካ፣ ኮሞሮስ፣ ጅቡቲ፣ ባሊቪያ እና ባንግላዴሽ እስራኤል በጋዛ ፈጽሟለች ባሉት የዘር ማጥፋት ምርመራ እንዲደረግባት ባሳለፍነው ህዳር መጠየቃቸውም ይታወሳል። የእስር ማዘዣ ጥያቄም በቴልአቪቭ ሁለት አይነት ተቃራኒ ምላሾችን እያስተናገደ ነው። በሐማስ የታገዱ እስራኤላውያኖችን በቶሎ መፈታት ሲጠይቁ የነበሩ ዜጎች ኔታንያሁ በቀረበባቸው ክስ መጠየቅ እንደሚገባቸው ጦርነቱንም በስልጣን ላይ ለመቆየት ሆን ብለው አራዝመውታል ብለው ሲገልጹ፣ ሌሎች ደግሞ በዲሞክራሲያዊ መንገድ የተመረጠ መሪ ከሽብርተኛ መሪዎች ጋር እኩል ለፍርድ ቅረቡ ማለት ፍትሐዊ አይደለም በሚልም ተቃውሟሉ። አይሲሲም የዋና አቃቢው ጥያቄ ላይ ውሳኔ ለመስጠት የሚሰበሰብ ሲሆን፣ ነገር ግን የእስር ማዘዣ ከማውጣቱ ባለፈ ሰዎች አስሮ ለፍርድ የማቅረብ ስልጣን የለውም። ከዚህ ይልቅም አባል ሀገራቱ ማዘዣ የወጣባቸውን ሰዎች አስረው እንዲያቀርቡ ይጠይቃል። ከዚህ ቀደምም በዩክሬን እያደረጉ ባሉት ጦር የእስር ማዘዣ የወጣባቸው የሩሲያው ፕሬዚዳንት ቭላድሚር ፑቲን የፍርድ ቤት አባል ወደ ሆነችው ደቡብ አፍሪካ ሊያደርጉት የነበረው ጉብኝትን መሰረዛቸው እንደሚታወስም ተገልጿል።